እንደው ወላሂ ላዚም አሁን የምሰደብ ሰው ነኝ፣ ቪዲዮ የሚሰራብኝ ሰው ነኝ። ወላሂ ላዚም እኮ ወርቅ የሆንኩ ልጅ ነኝ። ወላሂ ላዚም እንዴ! እኔ ንቃብ ልታለሁ? ንቃብ ለብሼ ልምጣ? አይደለሁም። አገር ቤትም እንዴት ነው ለብሰን ስንዞር የምንውለው? ስለዚህ ቪዲዮ ላይ እንደዚህ ብንወጣ ምን ችግር አለው? ቪዲዮ ስንሰራ ስለ የግድ ንቃብ ፈልጌ መልበስ አለብኝ? ምን አስባችሁ ነው? ኢክራም ምን አስበሽ ነው? እንደዛ አይልም። እና ሲቀጥል ደግሞ እኔ ብርቴ እየታየ አልነበረም። የለበስኩት ልብስ ሰው ያለውን ነው አይደል እንዴ? እና ትንሽ ከፍቶኛል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጥማ ጎጃሚዋ የዩቱብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ዛሬ ደግሞ ተናድጄና ጡዤ ነው የመጣሁት። መጀመሪያ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ላይክ፣ ኮሜንት፣ ሼር በማድረግ አበረታቱኝ ማለት ነው። እሱም ምንድን ነው ትናንትና የለቀኩት ቪዲዮ ነበረ የኢድ ልብስ ገዝቼ ምናምን ብዬ እና ለብሼ በፎቶ እንደዚህ አስቀምጨው ነበረ ስክሪን ላይ እያሳየኋችሁ ከሱ ላይ ኢክራም ዩቲዩብ ቆርጣ ወስዳ ቪዲዮ ሰርታለች። ሙስሊም እህቶቻችን በአገራችን ላይ ለእምነታቸው ብለው ለሂጃባቸው ብለው ዋጋ እየከፈሉ ባሉበት ሰዓት እኛ ግን አላህን በማንፈራበት መልኩ እንዲህ በአደባባይ ስንታይ በጣም እንሰፍራለን። ፋጥማ ይህ ዱኒያ ነው፣ የትም አትደርሽም። አላህን ልትፈሪ ይገባሻል። ጭራሽ ብለሽ ብለሽ ጭራሽ በሮመዷን ወር ውስጥ በአደባባይ ራሽን ምርትሽን እያሳየሽ ታንቺ አይጠበቅም። ይሄ በጣም ነው ያዘንኩብሽ ጓደኛዬ። ለማንኛውም አላህ ልትፈሪ ይገባሻል። ጭራሽ ይህ ጉርድ አሁን በአደባባይ ተለብሶ የሚወጣ ጉርድ ነው። አላህ ልትፈሪ ይገባሻል። እስልምና ሴቶች ላይ እንዲሸፋፈኑ እንዲለብሱ ነው አይደለ? ግን ለብሳው ደግሞ ተሸፍነውም በውስጥ ብዙ ነገር መጥፎ ስራዎች የሚሰሩ አሉ። እኔ እንደሱ አይነት ሰው አይደለሁም። እኔ በግልጽ ነው ለበስኩኝ። ሰው ውስጤም ግልጽ ነው፣ ውጭም ግልጽ ነው። እና እንደዚህ ደግሞ ተሸፋኞችን እየተናገርኩ ወይም እያስቀየምኩኝ አይደለም። ብዙ ተሰፋኞች አላህን ፈርተው በስርዓት የተሸፈኑ አሉ። ብዙዎች ደግሞ እኔ ከማውቀው ደረጃ ድረስ ተሸፍነው ራሱ በጣም የማይተነሱ የማይጠበቅ ከሰው ልጅ የማይጠበቅ ስራዎች የሚሰሩ ሰዎች አውቃለሁ። እኔ ይሄን ማለት አልፈልግም። እና ኢክራም የምስራትን አስተያየት ተናግራለች። እኔ በእሷ አልተቀየምኩም። እንግዲህ ሰው ልጅ ዩቱበር ሲሆን ስለ አንድ ዩቱበር የመሰለውን አስተያየት ይናገራል። ግን ሌሎቻችሁ ውስጥ ገብታችሁ መጨረሻዬን አሳምርልን፣ መጨረሻችንን አስተካክልልን። የኔ መጨረሻዬ ሲበላሽ አይታችሁታ? የኔ መጨረሻዬ ሲበላሽ የሁላችን መጨረሻ ግን አልታየም። ሰው መጨረሻ ላይ እኔ ከሌሎቹ የበለጥኩኝ ልገኝ ይችላለሁ፣ እስከ ሌሎቹም ጠፍቼ ልገኝ ይችላለሁ። ግን የሰው ልጅ እንደዛ አይልም። እና ሲቀጥል ደግሞ እኔ ብርቴ እየታየ አልነበረም። የለበስኩት ልብስ ሰው ያለውን ነው አይደል እንዴ? እና ትንሽ ከፍቶኛል፣ እውነት ከፍቶኛል። እና ደግሞ አዝኜብሻለሁኝ እና ብላለች። ለምንድን ነው ያዘነችብኝ? ለምንድን ነው ያዘንሽብኝ? ግራም እኔ ጠባብ ስለብሽ ስለወጣሁኝ እንድቆይ እኔ ምንድን ነው እኔ ከእምነት ያፈነገጥኩበት ነገር ምንድን ነው? ሰው ፀጉሬን ግልጭ አልወጣሁም፣ ሱሪ ለብሼ አልወጣሁም። ና በቃ የመሰ ጉርድና ሸሚዝ ነው ወይ በቃ ተመቸኝ፣ አሳየኋችሁ አይደል እንዴ? እና የሚያስቀይም ነገር ሆኖ አይደለም የተቀየምሽው። እኔ ለእኔ አስበሽልኝ ለእኔ ወደሽኝ ከሆነ ሰው ችግር የለም መምከር ትችያለሽ። ሌሎቹ ግን እዛ ውስጥ ገብታችሁ ኮሜንት ስር የምታሽቃብጡ ሰዎች ወላሂ በጣም ነው የምገርሙኝ። እንዴ ስንት ኒቃቢስት ናቸው የሰው ባል የሚቀሙ? ስንት ኒቃብ ስንት ተሸፋኞች አሉ የሰው ባል ያገቡ? እኔ ስም መጥራት አልፈልግም፣ ወላሂ ለአዚም ማለት ነው። ብዙ ተሸፋኞች፣ ብዙ ኒቃብስቶች የጓደኛ ጓደኛ ባል ታገባለች። የኔን የመጀመሪያ ባሌ የወሰደችው ኒቃቢስቷ ጓደኛዬ ናት። እኔ ኒቃቢስትን በሙሉ እየወቀስኩ ሳይሆን ከኒቃቢስቶችን በጣም ነጃሳዎች አሉ፣ ወላሂ በጣም መጥፎዎች ማለት ነው። ኒቃብ ስለለበሱ ብቻ በቃ ጥሩ ኢማነኛ እና እስልምና መስፈርት ያሟሉ በቃ ጥሩ ሰሪ ሁነው እንዲታዩ የሚፈልጉ ሰዎች አሉ። አባይ የሰው ልጅ ጠባብ ስለለበሰ እና ሰፊ ስለለበሰ ይሄ ወንጀለኛ ነው፣ ይሄ ጥሩ ሰሪ ነው ማለት አይቻልም። እኔን ጠባብ ስለለበስኩኝ የኔ መጨረሻ ያሳዘናችሁ ብዙ ሰዎችን አየሁ ኮሜንት ስር። መጨረሻሽን ያሳየኝ፣ መጨረሻችንን አሳምርልን፣ መጨረሻችንን አሳምርልን። አልሐምዱሊላህ ረቢል ዓለሚን። እኔ አልሐምዱሊላ በራሴ በመጨረሻዬም ሆነ በመጀመሬ ከእንግዲህ ያለውን መጨረሻን ያሳምርልኝ እንጂ እስካሁን አልሐምዱሊላ ረቢል ዓለሚን መስመሬ የሳትኩ ልጅ አይደለሁም። ሰውን አልዘልፍም፣ ደርሼ ሰው ላይ አልሰቀልም፣ የሰው ሀቅ አልነካም። አልሐምዱሊላ እና
እኔ አልሐምዱሊላ እኔ እንጃ፣ እኔ መጥፎ ሰው አይደለሁም። ግን ወንጀለኛ አድርጋችሁኝ ብዙዎቻችሁ አስተግፍሩላ አላህ ይስትራይና ምናምን ስትሉ አየሁኝ ኮሜንት ማለት ነው። መጀመሪያ እኔ ማን ነኝ ብላችሁ ራሳችሁን ለመፈተሽ ጀምሩ። እናንተ ስለተሸፈናችሁ ብቻ ሰውነታችሁ፣ ልብሳ ፊታችሁ ስለተሸፈነ ብቻ ንጹህ ነን ብላችሁ የምታስቡ ሰዎች ንጽህና እንደዛ አይደለም። ንጽህና የልብ ንጽህና ነው። እንደውም እምነት በልብ ከልብ ይጀምራል፣ ከአይን ይጀምራል። መጥፎ ነገርን ባለማየት እናንተ ተሸፍናችሁ ብዙ መጥፎ ነገሮች እያያችሁ ተሸፍናችሁ ብዙ መጥፎ ነገሮች የምታደርጉ ሆነ ብዙ ሰዎች የምቦጭቁ ከሆነ ሸልፋላ ብዙ ተሸፋኞች ነበራችሁ። ኮሜንት እዛ ውስጥ ገብታችሁ እንትን ስትሉ የነበረ የኔ መጨረሻ ያሳዘናችሁ። እኔ ይሄ መጨረሻ አይደለም፣ መጀመሪያ ነው። መጨረሻዬን ደግሞ አብረን እናየዋለን። እና እኔ ወላሂ ለአዚም እኔ ራሴ ማካበድ ባይሆንብኝ እኔ ወላሂ ለአዚም በራሴ ኮንፊደንስ ያለኝ ልጅ፣ በሰው ማልቀና፣ በሰው ማልመቀኝ፣ ለሰው ክፉ ማላስብ እኔ ማንነቴን በጣም ወደዋለሁ። እኔነቴን ወደዋለሁ፣ አለባበሴን ወደዋለሁ፣ በቃ ሁሉ ነገሬን ወደዋለሁ። በሰው አልቀናም፣ ሰው አልተችም። እና እናንተ እኔ ስታችሁኝ በጣም ተሰማኝ ማለት ነው። እንደዚህ ጥብቅ ቁጣ ለብሳ ምናምን ስት ነበር ይክራም እና ውዶች፣ የሰው ልጅ ሰፊ ስለለበሰ ይሄ ኢማነኛ ነው፣ ጠባብ ስለለበሰ ወንጀለኛ ነው ብላችሁ ማሰባችሁን አስተሳሰባችሁን ቀይሩ። እና እኔ እንደዛ የሚያሰድብ ወይም እንደዛ የሚያዘልፍ አልነበረም የለበስኩት ልብስ። ብዙ ስድቦችን አስተናግጄበታለሁ እና ምንም ማድረግ አይቻልም። እና ምን ለማለት ፈልጌ ነው፣ እምብርቴ ታይቷል ግን እምብርቷ የታየ ምናምን ብለሻል ኢክራም። እስኪ እምብርቴ የታየበትን ቪዲዮ ማየት ፈልጋለሁ። ፎቶ ላይ ነው ቪዲዮ እምብርቴ የታየበት። ሲጀመር እምብርት የሚያሳይ አይደለም ልብሱ። እምብርቷ እየታየ ምናምን ጠባብ ያስኬዳል። ጠባብ ነበር ሁሉ ግን እምብርቴ እየታየ ነበረ። እምብርቴ እየታየ አልነበረም። ሰው ከታየ ደግሞ ወንጀሉ ለእኔ ነው አይደለ? ምክር ከሆነ እህታዊ ምክር ከሆነ እህታዊ ምክር ምከሩ። ግን መጨረሻችን አሳምረው መጨረሻችን አበላሹ እያላችሁ በእኔ እየተሳለቃችሁ አልነበረም እኔ መምከር ያለባችሁ። ሰው ዛሬ ደግሞ እንደዚህ ለብሼ የመጣሁት እናንተ እንደዛ ጠባብ ሴ ስለሰደባችሁኝ አይደለም፣ ውጭ ለወጣ ስለሆነ ነው እንደዚህ የለበስኩት። እና አሁን እንግዲህ እንደዚህ ለብሼ መጥቻለሁ፣ ኸይረኛ ሆኜ መጥቻለሁ እናንተ ጋር። ጠባብ ለብሼ ስመጣ ወንጀለኛ ሆኜ መጥቻለሁ። አልሐምዱሊላ እኔ መጀመሪያ መጨረሻ የሚያማረ ልጅ ነው የሚሆነው። ሰው አልዘልፍም፣ ሰው አልደርስም፣ ሰው ላይ አልደርስም። እኔ አይደል እንዴ እኔ ከመሰለኝ የመሰለኝን ልብስ ለበስኩ። ደግሞ ልብሴ ያስኬዳል። እና ደግሞ አንድ ነገር የረሳው ቢኖር እኔ የምለው በቃ አማረብሽ፣ ማሻአላ በጣም ያምራ ምናምን ማለት ቀርቶ በቃ ትቼት አሁን እንደ ጊዜው ነው እያመሰገናችሁ ነው። በተቃራኒ ነገር እኔ እስካሁን ቁድርጉ ማሻአላ በውሃ ይለቅ ቤት የመጡ ልጆች እንደዛ ነው ያሉኝ። የክራም ቤት የሄዱ ልጆች ደግሞ እነዛው ልጆች እዛው ሄዶ ደግሞ መጨረሻችን እናሳምርልን ከአንቺ አይጠበቅም። አውዝ ቢላ ስብሓን አረ ተው፣ ልንገራችሁ እኔ በጣም ወድጃለሁ ልብሱ። እንግዲህ ኢድ ድረስ እና ለኢድ ምለብሰው ያድርገኝ እና በቪዲዮ ደግሞ አሳያችኋለሁ። አትሳደቡ። የኔ መጨረሻ ያስደንቃችሁ። የሰው ሀቅ አልበላው። አልሐምዱሊላ የራሴ እኮ ነው። ማሻአላ በውሃ ይለቅ ማለት ተናንተ ይሳናል እንዴ? ወላሂ አትሳደቡ። እና ኢክራም አሰድበሽኛል። ይቅርታ እንድጠይቅኝ እፈልጋለሁ። ይቅርታ እፈልጋለሁ። ለምን ምክር ከሆነ ምክር ነው እንጂ እምብርት አልታየም። እምብርትሽ እየታየ የሰራ እንደዚህ እየተሞላቀሽ ምናምን ያሻ አይደለ? ስለዚህ በስርዓቱ መናገር ነበረብሽ። ጓደኛዬንሽ አከብርሻለሁ፣ ታከብርኛለሽ። ግን አስበሽልኝም ከሆነ መምከር ነበረብሽ። እኔ ያሁን የሰው ምክር አልሰማም። በነገራችን ላይ የመሰለኝን ነው ማድረግ። ግን አሁንም ይቅርታ እፈልጋለሁ። ልጆችሽ በቻናልሽ ያሉ ልጆች እኔ ወላሂ ኮሜንት ሳነበ በጣም ነው ቤት ሰበረ። እንዛ ማለት አልነበረባችሁ። መጨረሻ ና ሳምርልኝ። ምን የኔ መጨረሻ ተበላሽ እንዴ? የኔ መጨረሻ እናንተ እንዴት አያችሁት? አልሐምዱሊላ ረቢል አለሚን። እኔ ወደፊትም ሆነ ወደኋላ መጨረሻ የሚያምር ልጅ ነኝ። በራሴ ኮንፊደንስ ያለኝ ልጅ ነኝ። በራሴ እኔ የምብቃቃ ልጅ ነኝ። አልሐምዱሊላ አላህ ሲፈጥረኝ በሰው እንዳልቀን አድርጎ ነው የፈጠረኝ። በቃ
እና አንዳንዴ እኮ በጣም ስለተናደድኩ ብዙ ካወራሁ ብዙ መጥፎ ቃል ሊወጣኝ ይችላል። ግን ደርሳችሁ የሰውን ውስጡን ሳታውቁ፣ እኔ ውስጤ አልሐምዱሊላ ወረበል ከባ ከአንዲት ተሸፋኝ ሴት የበለጠ ንጽህና ቢኖረው ነው ውስጤ ውስጥ ወላሂ ለአዚም ውስጤ ንጹህ ነው። እኔ እንጃ እንዴት እንደምታስቡ እና ስለተሸፈናችሁ ብቻ በቃ እምነተኛ ነን ብላችሁ ያልተሸፈነው ሰው እምነት የለውም እያላችሁ የምታደርጉት ድርጊት ሰውን የምታሸማቅቁበት ነገር ይሄ ትክክል አይደለም ብላችሁ ነው የወጣሁት። ሰው ቀጥሉበት። አንዳንዶቻችሁ ደግሞ ለአላህ ፈርታችሁ ለዲናችሁ የተሸፈናችሁ አላችሁ። አንዳንዳችሁ ደግሞ ሶሻል ሚዲያ ለመውጣት ፈርታችሁ የተሸፈናችሁ አላችሁ። ብዙ አይነት ነው፣ አሸፋፈም ይለያያል። ከዚህ ሁላ እኔ ገጣጣዋሽ ሰላል እንዲገጥጭ የወጣውም ማለት ነው። እኔ ለራ እንደው ወላሂ ላዚም አሁን እኔ የምሰደብ ሰው ነኝ? ቪዲዮ የሚሰራብኝ ሰው ነኝ? ወላሂ ላዚም እኮ ወርቅ የሆንኩ ልጅ ነኝ። ወላሂ ላዚም እንዴ እኔ ንቃብ ታርለው ንቃብ ልብሽ ልምጣ አይደለሁም። አገር ቤት ምንድን ነው ለብሰን ስንዞር የምንውለው? ስለዚህ ቪዲዮ ላይ እንደዚህ ብንወጣ ምን ችግር አለው? ቪዲዮ ስንሰራ ስለ የግድ ንቃብ ፈልጌ መልበስ አለብኝ? ምን አስባችሁ ነው? ኢክራም ምን አስበሽ ነው? ይቅርታ ጠይቂ። አልደረስኩብሽም? ደርሰሽብኛል። ቪዲዮ ሰርተሽብኛል። እየተሞላፈጠ እየተሞላቀቀኝ አውዝ ቢላ አይገባኝም፣ ወላሂ አይገባኝም፣ ሀቂቀተን ማለት ነው። እና ይቅርታ ፈልጋለሁ ከተመልካቾች ራሱ ይቅርታ ፈልጋለሁ። እኔ እስማኤል ኑሬ ልጅ እንዲህ እነሱ ማን ስለሆነው ተነስተው እኔ አውዝ ቢላ ቢስሚላ መጨረሻችን ያሳምረው ምናምን የሚሉ የኔ መጨረሻ የስ ሲበላሽ አይተውት ነው። መጀመሪያ እኔን ይወቁኝ፣ ከዛ ይውቀሱኝ። ተግባባን አይደለም? ለዛሬ ጨርሻለሁኝ። አያችሁ አይደለ? እኔ እኮ አይንኩኝ እንጂ ከነኩኝ ማለት ቻርሰው ነኝ። ላይክ አድርጉ፣ ሼር አድርጉ።